ዛሬ ስለ እናቶችና ስለ ጨቅላ ህጻናት ጤና እናወራለን። እናቶች ስንል በመውለድ የእድሜ ክልል ላይ ያሉ ሴቶችን ማለታችን ነው። ይህም ማለት ከ18 እስከ 49 ዓመት ያሉ ሴቶችን እናቶች በማለት እንጠራለን። ጨቅላ ህጻናት ስንል ደግሞ በህክምናው ቋንቋ ኒዮኔት የምንላቸው ከተወለዱ እስከ አንድ ወር ድረስ ያሉ ህጻናት ጨቅላ ህጻናት ይባላሉ። በኢትዮጵያ ሀገራችን ለእናቶች ሞት ምክንያት የሆኑ ወይም መንስኤ የሆኑ የተለያዩ ምክንያቶች ምን ናቸው? አንደኛ የደም መፍሰስ ነው። ይህም የደም መፍሰስ በየትኛው ምክንያት ሊሆን ይችላል? በእርግዝና ወቅት ሊሆን ይችላል፣ ሲወልዱም ሊሆን ይችላል። ከወለዱ በኋላ የሚከሰት የደም መፍሰስ አንደኛ ደረጃውን ይዞ ይገኛል። ሁለተኛ ከፍተኛ የሆነ የሰውነት መመረዝ ወይም ሴፕሲስ የምንለው። በሶስተኛ ደረጃ ከጤና ተቋም ውጪ ወይም ባልሰለጠነ የሰዎች የሚደረግ ውርጃ። የተሰናከለ ምጥ ወይም ኦብስትራክትድ ሌበር የምንለው የምጥ መቆየት ሊሆን ይችላል፣ የተወሳሰበ ምጥ ሊሆን ይችላል። የህፃን አቀማመጥ በሚያስከትለው ወይም የማህፀን ጥበት በሚያስከትለው ችግር ሊሆን ይችላል። ምጥ ሲሰናከል በሚመጣው ችግር የሚሞቱ እናቶች አራተኛውን ደረጃ ይዛሉ። በአምስተኛ ደረጃ በእርግዝና ምክንያት የሚከሰት የደም ግፊት እንደዚሁ ለእናቶች ሞት ምክንያት ሆኖ እናገኛለን። ከነዚህ ቀጥተኛ የሆኑ ለእናት ሞት ምክንያት ከሆኑት ውጪ ደግሞ በእርግዝና ጊዜ የሚከሰት እንደ ደም ማነስ እና ወባም ቀጥተኛ ያልሆነ ለሞት ምክንያት ሊሆኑ የሚችሉ ናቸው ማለት ነው። የእናቶችን ሞት ለመቀነስ የሚሰሩ ስራዎች ወይም መደረግ ያለባቸው ነገሮች ምንድን ናቸው? አንደኛ የቤተሰብ እቅድ አገልግሎት መጠቀም፣ ሁለተኛ የቅድመ ወሊድ የጤና እንክብካቤ ማግኘት፣ በሶስተኛ ደረጃ በጤና ባለሙያ የሚደረግ ወይም የሚሰጥ የወሊድ አገልግሎት ማግኘት ሲሆን፣ በአራተኛ ደረጃ ድንገተኛ የሆነ እና ድንገተኛ እና አስቸኳይ የሆነ የወሊድ ወይም የማዋለድ አገልግሎት ማግኘት፣ ከዛ ውጪ ሁሉን አቀፍ የሆነ የፅንስ ማቋረጥ አገልግሎት እንደ አስፈላጊነቱ ማግኘት የእናቶችን ሞት ለመቀነስ ዋና ዋና ተግባራት ናቸው ማለት ነው። አዲስ ለተወለዱ ጨቅላ ህጻናት የሚደረጉ አስፈላጊ የሆኑ መሰረታዊ ተግባራት ምንድን ናቸው? በአንደኛ ደረጃ ህፃኑን ማድረቅና እንዲተነፍስ ማነቃቃት ያስፈልጋል። ህፃኑ የማይተነፍስ ከሆነ አፉንና አፍንጫውን በንጹህ ጨርቅ ማጽዳት ያስፈልጋል። በሁለተኛ ደረጃ የህፃኑን አተነፋፈስና ቀለሙን መመርመር ያስፈልጋል። በሶስተኛ ደረጃ እትብቱን ቋጥሮ መቁረጥ ያስፈልጋል። ይህም በንጹህ ጨርቅ ወይም በህክምና ተቋም ላይ የምንጠቀመውን የክላምፕ ለማድረግ የምንጠቀመውን ፕላስቲክ ሊሆን ይችላል። ከዛ በንጹህ ወይም በአዲስ ምላጭ መቁረጥ ያስፈልጋል። በአራተኛ ደረጃ ህፃኑን ከእናቱ ገላ ጋር እንድነካካ በማድረግ እንድተቃቀፍ በማድረግ ከእናቱ ሙቀት እንዲያገኝ ማድረግ አለብን ማለት ነው። በአምስተኛ ደረጃ እናቱ ወዲያውኑ ጡት ማጥባት እንዲጀምር ማድረግ አለብን። በስድስተኛ ደረጃ ለጨቅላው ህፃን የአይን እንክብካቤ ማድረግ አለብን። የአይን ኦይንትሜንት እንሰጣለን። ይህም ቴትራሳይክሊን ወይም ቲቲሲ አይ ኦይንትሜንት መቀባት አለብን። በሰባተኛ ደረጃ ጭኑ መሀል ላይ በታፋ ላይ በፊት ለፊት በኩል 1 ሚሊግራም ቫይታሚን ኬ መውጋት አለብን። ይህም ጨቅላ ህፃናት ላይ የሚከሰተውን የመድማት ችግር ያስቀርልናል ማለት ነው። በስምንተኛ ደረጃ ያ ሁሉ ተግባራት ከተከናወኑ በኋላ ክብደቱን መለካት አለብን ማለት ነው። ክብደቱን ስንለካ ህፃናት ሲወለዱ ኖርማል ወይም መደበኛ የሆነ ትክክለኛ የሆነ ክብደት ከ2.5 ኪሎ ግራም እስከ 3.5 ኪሎ ግራም የሚሆን ነው ማለት ነው። ዝቅተኛ ክብደት አለው የሚባለው ከ2.5 ኪሎ ግራም በታች ሆኖ ከ1.5 ኪሎ ግራም በላይ ከሆነ ዝቅተኛ ክብደት አለው ይባላል። ከ1.5 ኪሎ ግራም ወይም ከ1500 ግራም በታች ከሆነ በጣም ዝቅተኛ የሆነ ክብደት አለው ማለት ነው። ክብደታቸው ትንሽ የሆኑ ህፃናት አስፈላጊው እንክብካቤ ከተደረገላቸው ከፍተኛ የሆነ የመኖር እድል አላቸው። ግን
ችግሮችም በክብደታቸው ትንሽነት ምክንያት ሊከሰቱ ይችላሉ። እነዚህም ችግሮች በቀላሉ የመቀስቀስ ችግር ሊኖር ይችላል። ጡት ለመጥባት ይቸገራሉ። በበሽታ በቀላሉ ይጠቃሉ። ከዚህ በተጨማሪ የመተንፈስ ችግር ሊያጋጥማቸው ይችላል። ክብደታቸው ትንሽ የሆኑ ጨቅላ ህፃናት የሚያስፈልጋቸው ተጨማሪ እንክብካቤዎች አሉ። ክብደታቸው በጣም ዝቅተኛ ከሆኑ፣ ይህም ማለት ከ1500 ግራም በታች ከሆኑ የመተንፈስ ችግር ሊኖራቸው ስለሚችል መጥባትም ሊያቅታቸው ይችላል። ስለዚህ ቀጥታ ወደ ጤና ተቋም መውሰድ ያስፈልጋል ማለት ነው። ክብደታቸው ዝቅተኛ ለሆኑ ህፃናት ይህ ማለት ከ1500 ግራም እስከ 2500 ግራም ላሉት ህፃናት ጡት ቶሎ ቶሎ ማጥባት አለብን። ቢያንስ በየሁለት ሰዓቱ ቀንና ማታ ከእንቅልፋቸውም እየቀሰቀስን ማጥባት አለብን። ጡት በደንብ የማይስቡ ከሆነ የታለበ የእናት ጡት ወተት በኩባያ ወይም በማንኪያ መስጠት ያስፈልጋል። ሙቀት በደንብ እንዲያገኙ ተጨማሪ እንክብካቤ ማድረግ ያስፈልጋል። ይህን ለማድረግ ጥሩ የሆነ አማራጭ ከእናት ጋር ገላ ለገላ እንዲገናኙ እንዲተቃቀፉ ማድረግ ነው። ይህም ካንጋሮ ማዘር ኬር ይባላል። እንደ ካንጋሮ እንደምታውቁት በሆዷ ነው የምትይዘው። በሆዷ ላይ ኪስ አለ፣ እሱ ውስጥ ህፃኗ ነው የምትይዘው። ይህንን ሙቀት እንዲያገኙ የግድ እናት ብቻ መሆን የለባትም፣ አባትም ገላው ላይ እንዴት በማቀፍ ሙቀት ሊሰጥ ይችላል ማለት ነው። ለንጽህና ትኩረት መስጠት አለብን። ይህም የተለያዩ ኢንፌክሽኖችን ይከላከልልናል። ከዚህ በተጨማሪ ተከታታይና ተጨማሪ የሆነ የድህረ ወሊድ ክትትል ያስፈልጋል። ከተወለዱ በኋላ ጤና ተቋም እየተከታተሉ የሐኪም የጤና ባለሙያ ምክር መከታተል አስፈላጊ ነው ማለት ነው። ለጨቅላ ህፃናት እትብት የሚደረግ እንክብካቤ ስናይ የህፃኑን እትብት ከመንካታችን በፊት እጃችንን በውሃና በሳሙና በደንብ መታጠብ አለብን። የህፃኑ እትብት ሁልጊዜም ንጹህና ደረቅ እንዲሆን ማድረግ አለብን። የህፃኑን እትብት ምንም ነገር መቀባት የለብንም። የህፃኑ እትብት መድማት አለመድማቱን በየጊዜው መከታተል አለብን። እየደማ ከሆነ ቋጠሮ ላልቶ ሊሆን ስለሚችል ማየት አለብን። ላልቶ ከሆነ ማጥባቅ አለብን። በዚህም መድማቱ ማይቆም ከሆነ ግን ወደ ጤና ተቋም ወዲያውኑ መውሰድ አለብን። እናቶች ጨቅላ ህፃናትን ሲያጠቡ የአስተቃቀፍ ስልታቸው ብልህነት የተሞላበት ሊሆን ያስፈልጋል። አንደኛ የህፃኑ ጭንቅላትና ሰውነቱ ቀጥ ያለ ከሆነ ይህም ከአንገቱ ካልተጠማዘዘ ማለት ነው። ህፃኑ ወደ እናቱ ገላ ተጠግቶ ከታቀፈ፣ ሌላው ህፃኑ በጡቱ ትይዩ ወይም ፊት ለፊት ከሆነ፣ ከዚህ በተጨማሪ የህፃኑ ሙሉ ሰውነት በደንብ ተደግፎ ከተያዘ ነው። አንድ ህፃን ጡት ስጠባ በደንብ ወይም በጥሩ ሁኔታ ጉርሷል ወይም ጥሩ እየጠባ ነው ልባል፣ ምን አይነት አቆራረጥ ጡት የመያዝ ሁኔታ ሲኖር ነው? አንደኛ የጡት ጫፍ ላይ የሚገኘው ጥቁሩ ክፍል ከህፃኑ አፍ በታች ሳይሆን በላይ በኩል በብዛት ከታየ፣ ሁለተኛ የህፃኑ አፍ በደንብ ከተከፈተ፣ ሶስተኛ የታችኛው ከንፈሩ ወደ ውጪ ከተገለበጠ፣ አራተኛ አገጩ ጡቱን ከእናት ጡት ጋር ከተነካካ ጡቱን በደንብ ጎርሷል ማለት ነው። ስለዚህ በደንብ ይጠባል ማለት ነው። አዲስ በተወለዱ ጨቅላ ህፃናት ላይ የምታዩ ወይም የምከሰቱ አደገኛ ምልክቶች ወይም ዳንጀር ሳይንስ የሚባሉት ምን ምንድን ናቸው? አንደኛ መንዘፍዘፍ ወይም ራስን መሳት፣ በሌላ በእንግሊዝኛው ኮንቨልሽን የምንለው ማለት ነው። ሁለተኛ ስነካኩት ብቻ መንቀሳቀስ ወይም ብነካኩትም አለመንቀሳቀስ። ሌላው ጡት ፈጽሞ አለመጥባት፣ ቶሎ ቶሎ መተንፈስ ወይም ለመተንፈስ መቸገር። አዲስ የተወለደው ህፃን
ካደገኛ ምልክቶቹ አንዳቸውም ህፃኑ ላይ ከታዩ ወዲያውኑ ወደ ጤና ጣቢያ ወይም ወደ ሆስፒታል መውሰድ አለብን። ወደ ጤና ተቋም ሲሄድ ህፃኑን ማጥባት ማቆም የለብንም። የታመመው ህፃን ሙቀት ማግኘት መቀጠል አለበት።